ሸገር ካፌ ሸገር ካፌ ሸገር ካፌ አይስጥልን የሸገር ካፌ ታዳሚዎቻችን ዛሬ ባን ጠረጴዛ ያለ ነው እኔና አቶ በቀለ ገርባ ናቸው። አቶ በቀለ ገርባን ብዙዎቻችሁ እንደምታውቋቸው ገምታለሁ። በፖለቲካው ረገድ ኦፌኮ ምክትል ሊቀመንበር ናቸው። በሙያቸው ደግሞ የቋንቋ መምህር ናቸው። ብዙ ጊዜ አቶ በቀለ በሚናገሯቸው ንግግሮች በሚሰጧቸው አስተያየቶች የሚዲያ ሰፊ ሽፋን ይሰጣቸዋል። ባሉታዊ የሚሆን ባመንታዊ መንገድ ለዛሬ ለውይይታችንም እንደው መነሻ የሆነኝ በዚሁ በሙያቸው ዙሪያ በቋንቋ ረገድ ተናገሩት የተባለው አስተያየት ነበረ። አስተያየታቸውን በአንድ ስብሰባ ላይ ቋንቋ እንዴት ማደግ እንዳለበት፣ እንዴትስ መደረግ እንዳለበት፣ በኦሮሚያ ክልልም የቋንቋን አጠቃቀም እንዴት መሆን እንዳለበት ተናግረው ነበርና የአስተያየታቸው በተለያየ መንገድ ትርጉም ተሰጥቶታል፣ አስተያየት ተሰጥቶበታል። እና ዛሬ እኔ በዚያ ዙሪያ ምን ለማለት ፈልገው ነው ወይስ ምን ማለት ነው፣ የተናገሩት ነገር ትክክል ነው ወይ የሚል ውይይት እንድናደርግ ጋብዣቸው ካፌያችን ተገኝተዋል። ካፌያችን ስለተገኙ በጣም አመሰግናለሁ። አመሰግናለሁ። አቶ በቀለ ፖለቲካን ከቋንቋ አጠቃቀም ጋር እንዴት ነው አዛምደው የሚያዩት? እስቲ በዛን ጀምረው አቶ በቀለ ውይይታችንን። ያው ሁሉ ነገር የሚገለጸው በቋንቋ ነው። ባህል የሚገለጸው በቋንቋ ነው። ፖለቲካ የሚገለጸው በቋንቋ ነው። ሌሎችም የእውቀት ዘርፎች ሁሉ የሚገለጹት በቋንቋ ነው። ስለዚህ ቋንቋ ለብቻው ምንም ይዘት የለውም። ቋንቋ መሳሪያ ነው። አንድን ነገር የምንገልጽበት ነው፣ የምናሳውቅበት ነው፣ የምንጠይቅበት ነው፣ የምናስረዳበት ነው። ስለዚህ ቋንቋ ከፖለቲካውም ጋር ተያያዥነቱ በዚህ ነው። ቋንቋን ለፖለቲካ መግለጫነት እንጠቀምበታለን እንደ ማንኛውም ስራ። ስለዚህ የሆነ ቋንቋ በማይኖርበት ጊዜ፣ በሚጠፋበት ጊዜ፣ ወይም መነገር በሚያቆምበት ጊዜ ያን ቋንቋ ይናገር የነበረው ህዝብ ወይንም ቡድን ማንነት አብሮ የሚከዝም ስነ ልቦናው፣ አስተሳሰቡ፣ ማናቸውም ነገር አብረው የሚጠፉ ነው የሚሆኑት ማለት ይቻላል። የማንነት መገለጫ ቋንቋ ብቻ ነው ብለው ነው የሚያስቡት? የማንነት መገለጫ ቋንቋ ብቻ አይደለም። ቋንቋው ሲጠፋ አብሮ ማንነቱም ይከስማል ስላሉኝ ነው። ማንነት ማለት እንግዲህ ማንነት ብዙ ነገር ነው። አንድ ሰው ማንነቱ ቋንቋው ብቻ ነው ለማለት አይደለም። ማንነት የሚባለው ነገር ራሱ ሰፊ ትንተና ያለውና ሰፊ ብያኔ ሊሰጠው የሚችል ስለሆነ ወደዚህ ብቻ ዝቅ አድርጎ መመልከት አይቻልም። የተለያዩ ቋንቋ ተናጋሪዎች ቢጋቡና በጋብቻ ቢተሳሰሩ ከዚያም ቢዋለዱ የቋንቋን መስፋፋት ያግዳል፣ ለማቀጨጭ ምክንያት ይሆናል ነው የሚሉት። ቋንቋ ጥናት ላይ የተመሰረቱ ውጤቶች እንደሚያመለክቱት ለቋንቋ ማደግና ወይም ለቋንቋ መጥፋት ምክንያት የሆኑ ነገሮች አሉ። ነገር ግን ደግሞ በመጠነኛ ደረጃ ለዛ አስተዋጽኦ የሚያበረክቱ ነገሮች አሉ። ለምሳሌ የህዝብ ብዛት አንዱ ነው ብለናል። ነገር ግን በምንመለከትበት ጊዜ የአንድ ቋንቋ ተናጋሪ ከሌላው ጋራ የመዋለድ የመጋባት እድሉ ምን ያህል ነው? እድሉ ይህን ያህል ጎልቶ ወጥቶ ለህዝብ ብዛት መቀነስ ሰበብ ይሆናል የሚል ስጋት አይደለም። ሪሰርቾች ወይንም ውጤቶች የሚያሳዩት ምንድን ነው? በዛም ሆነ በዚህ የተናጋሪዎችን የአንድን ቋንቋ ተናጋሪዎች ቁጥር ሊቀንስ የሚችል ነገር ሁሉ እዚህ ውስጥ አስተዋጽኦ አለው ለማለት ነው። ነገር ግን ይሄ በማናቸውም አገር እንደ ስጋት የሚቆጠር አይደለም። ብዙ ጊዜ ሁለቱም ቋንቋዎች በእኩል ደረጃ የተሻለ ስቴተስ ያላቸው ከሆነ ህጻናት ሁለቱም ቋንቋ የመማር እድል አላቸው።
እንደውም የተሻለ ድል አላቸው ከሌላው የተሻለ ማለት ነው። ከሁለት ቋንቋ ተናጋሪዎች መገኘታቸው እንደውም ከሌላው የተሻለ እድል የሚሰጥበት አጋጣሚ ደግሞ አለ። ምክንያቱም አንድ አማርኛ ብቻ የሚናገሩ ባልና ሚስት ልጃቸው አማርኛ የመናገር እድል ነው ያለው። ነገር ግን አማርኛና ኦሮምኛ የሚናገሩ ባልና ሚስቶች ቢኖሩ ይሄ ልጅ ስቴተስን አይተው የሚያሳድጉ ከሆነ በአማርኛም በኦሮምኛም ባይሊንጓል ሆኖ የማደግ ድል አላቸው። በቋንቋው ስቴተስ ቋንቋው ደረጃ የሚወስነው ነገር ነው። እንዴት ነው የሚያምኑት? ባልና ሚስቱ እንዴት ነው የሚያምኑት? ምንድን ነው ያላቸው እምነት በዛ ቋንቋ ላይ? ቋንቋዎቹ እኩል ናቸው። እኔ ቋንቋዬን የምወደውን ያህል አንተም ቋንቋህን ትወዳለህ። ይሄ ልጅ ይህንንም ቢማር ወዳለው እፈልጋለሁ፣ ያንንም ቢማር መልካም ነው የሚሉ ቤተሰቦች እንደውም ልጆቻቸው እድለኛ ሆነው ያድጋሉ። ነገር ግን የቋንቋውን ስቴተስ አንዱ በሌላ የሚመለከተውና ሌላው ደግሞ በተቃራኒው የሚመለከት ከሆነ ወደ አንዱ ነው የሚሄዱት። ስለዚህ አንደኛውን ያጣሉ። ነገር ግን ከዚህ አሁንም ደጋግሜ መናገር የምፈልገው ይሄ አሁን ካሉት ቋንቋን ሊያስፋፉ ከሚችሉ ወይም ሊገሉ ከሚችሉ ምክንያቶች እጅግ በጣም ወሳኝ ሆኖ አይደለም። በቲዮሪውም የተነሳው እንደዛ ብሎ አይደለም። ነገር ግን ብዙ ጊዜ ያው ፖለቲካዊ ይዘት ስለምን ሰጠው ነው እንጂ ይሄ እኔ አሁን ለመናገር የሞከርኩት አሁንም ያልጠቀስኳቸው ብዙ ነገሮች አሉ። እነዚህ ነገሮች ይሄም በቋንቋ እድገትና በቋንቋ ሞት ላይ አንዱ ሰው ቋንቋውን ትቶ ሌላውን እንዲወስድ ተጽዕኖ ከሚያደርጉ ጉዳዮች ውስጥ አንዱ ነው ለማለት ነው እንጂ በእርግጥ ለቋንቋ ሞት አንደኛው ምክንያት ዋነኛው ምክንያት ይሄ ነው ተብሎ የሚነገር አይደለም። ኦሮሚያ ክልል የሚኖሩ የሌላ ቋንቋ ተናጋሪዎች ግን መኖሪያቸው ኦሮሚያ ክልል የሆኑ የኦሮምኛን ቋንቋ ይበርዙታል ወይም ያጠፉታል የሚል ስጋት አለ? አዎ፣ እንግዲህ በዓለም ላይ ብዙ ቋንቋዎች 6000 በላይ ቋንቋዎች እንዳሉ እናውቃለን። ከነዚህ ውስጥ ግማሽ የሚሆኑት ወደሚቀጥለው መቶ ዓመት እንደማያልፉ ይታወቃል። ብዙዎቹ መነገራቸው ያቆማል። ጠንካራ የሆኑ ቋንቋዎች ለትውልድ እየተላለፉ ይሄዳሉ። ደከም ያሉ አነስተኛ ቁጥር ያላቸው ተቋማዊ ድጋፍ የሌላቸው ስቴተሳቸው ትንሽ ዝቅ ያለ በተለያየ ምክንያት በኢኮኖሚ ይሁን በማህበራዊ ኑሮ ረገድ ዝቅ ያለ ትኩረት የተሰጣቸው ቋንቋዎች ሊጠፉ የሚችሉበት አጋጣሚ እጅግ በጣም ብዙ ነው። ወደፊት እያንዳንዱ ሰው እያሰበ ይሄ በዚህ ቋንቋ ብጠቀም የበለጠ አትራፊ ሆናለሁ፣ ለንግዴ ይህን ቋንቋ ማወቅ ይጠቅመኛል፣ ለትምህርቴ ይህን ያህል ቋንቋ ይህንን ቋንቋ ማወቅ ይጠቅመኛል፣ ስራ ለመያዝ ይህንን ቋንቋ ይጠቅመኛል ብሎ ስለሚያስብ ቋንቋዎች ስቴተሳቸው ከፍ ያለ ቋንቋዎች ሲቀጥሉ ሌሎቹ ይህንን ቋንቋ ባውቅም ባላውቅም አይጠቅምኝም የሚባሉ ቋንቋዎች ካሉ፣ እንደዚህ ማለት እንኳን አይቻልም እንጂ እንደዚህ የሚባሉ ቋንቋዎች ካሉ እነሱ በጊዜ ሂደት ወደፊት እያንዳንዱ ሰው ተገዶ ሳይሆን በራሱ ተነሳሽነት የራሱን ቋንቋ እየተወ ለልጆቹ ማስተማር እየተወ ቋንቋዎች ቁጥራቸው እያነሰ ይሄዳል ተብሎ ነው የሚገመተው። ቋንቋዎች በዓለም ላይ ካሁን በኋላ አይወለዱም። ይሄ ግን ተገደው ሳይሆን ሰው ሁሉ በእንቅስቃሴ ምክንያት በሚዲያ ምክንያት በንባብ ምክንያት ራሱ መርጦ ወደ አንድ የሚሄድበት ራሱ ፈልጎ ወደሚፈልገው ቋንቋ የሚሄድበት ሁኔታ እየተፈጠረ ይሄዳል። ምክንያቱም ሰው ወደፊት እያሰበ የሚሄደው ስለ ኑሮው ነው፣ ስለ ህይወቱ ነው፣ ስለ አዋጭነቱ ነው። ስለዚህ አሁን እዚህ አገር እንደምናየው ብዙ ሰዎች ቻይኒዝ እየተማሩ ነው። ስለዚህ የኢኮኖሚ አቅም ያላቸው ቋንቋዎች እየጨመሩ፣ የስራ እድል የሚፈጥሩ ቋንቋዎች እየጨመሩ እያደጉ ሲሄዱ ያንን እድል መፍጠር የሚችሉ የማይችሉ ቋንቋዎች ደግሞ ልጆቻቸው የራሳቸውን ቋንቋ እየተው ያንን እየወሰዱ ይሄዳሉ። ግን ይሄ ተገደው አይደለም የሚያደርጉት። አሁን እርሶ የኦሮምኛ ቋንቋ የመጥፋት ስጋት አለው ብለው ያስባሉ? በፍጹም ስጋት የለም። አሁን ለምሳሌ በእንትን ብንመለከት አሁን ሊጠፋ የሚችለው አንደኛ ተናጋሪዎች ቁጥር በጣም ባልታሰበ ሁኔታ እጅግ በጣም እየመነመነ ሲሄድ ነው። አሁን ኦሮሞ ቋንቋ በኢትዮጵያ ውስጥ 35% በሚሆኑ ኢትዮጵያውያን የሚነገር ነው። ስለዚህ ይሄ ለመጥፋት ስጋት ተደቅኖበታል የሚል ነገር የለም። በሌላውም በኩል ብንመለከት
ተቋማዊ የሆነ ድጋፍ እንዲኖር ያስፈልጋል። አንድ ቋንቋ ይሄ ማለት ለምሳሌ በሚዲያ መደገፍ አለበት፣ በትምህርት ቤቶች ትምህርት በቋንቋው መሰጠት አለበት፣ የመንግስት አገልግሎቶች በዚህ ቋንቋ መሰጠት አለባቸው፣ የሃይማኖት ድርጅቶች፣ ባህል ማበልጸጊያ ማዕከላት የመሳሰሉት፣ በፖለቲካውም ረገድ እነዚህ ነገሮች ተቋማዊ አቋም ይዘው ያሉበት ሁኔታ ነው። አሁን ባለበት ሁኔታ ስጋት ተደቅኖበታል ከሌሎች ቋንቋዎች በተለየ ሁኔታ ለማለት አይቻለም። በሌላ በኩል ደግሞ ኦሮሚያ ውስጥ ኦሮምኛ ብቻ በመነገሩ የሌላ ቋንቋ ተናጋሪዎችና እዚያ ክልል ውስጥ የሚኖሩ እንግዲህ እነኛ ተናጋሪዎች ከተለያየ አካባቢ መጡ ይሆናል፣ ወላይትኛ የሚናገሩ ይሆናል፣ አማርኛን በለው ጉራጊኛ፣ እነዚያ ማህበረሰቦች ኦሮሚያ ክልል ወይም ኦሮምኛ ብቻ በሚነገርበት አካባቢ መኖራቸው የነሱስ ቋንቋ ይቀጭጫል ወይም ይጠፋል ብለው ያስባሉ? በኦሮሚያ ውስጥ ያሉ ቋንቋዎች እንደዚህ አይነት እድል አይገጥማቸውም ወይ የሚል ነገር አለ። ማንኛውም ቋንቋ እንዳይጠፋ ጥንቃቄ ማድረግ እንዳለብን ነው እኔ የማምነው በበኩሌ። ምክንያቱም ይሄ ዓለም አንድ ወደ አንድ ቋንቋ ተናጋሪነት፣ ወደ አንድ የምግብ አይነት በሊታነት፣ አንድ መጠጥ ወደ መጠጣትና አንድ ልብስ ወደ መልበስ እንድንሄድ የሚፈልግ ሰው ያለ አይመስልም። ዓለም በጣም አሰልቺና አድካሚ ነው የምትሆነው እንደዛ። ስለዚህም በእኛ ሀገር ያሉት ቋንቋዎች እጅግ በጣም ብዙ አይደሉም። ፓፓ ኒው ጊኒ በምትባል ሀገር ውስጥ አነስተኛ ኢትዮጵያን በማታከል ሀገር ውስጥ 820 ያህል ቋንቋዎች ሲገኙ የኛ ግን 70 ወይንም 80 ቢሆን ነው። እነዚህም ደግሞ ጥቂት ተናጋሪ ያላቸው ብዙ ቋንቋዎች አሉ። እነዚህን ሁሉ ልንከባከባቸው ይገባል። ኦሮሚያ ውስጥ ያሉ የሌላ ቋንቋ ተናጋሪዎች ካሉ በቋንቋቸው የመማር እድላቸው ሊሰጣቸው ይገባል። በቋንቋቸው የመስተናገድ አሁንም እንደምናየው ማለት ነው በሁሉም ስፍራ የአማርኛ ቋንቋ ተናጋሪዎች ባሉበት ጥያቄም ሳያስፈልግ በአብዛኛው በከተሞች አካባቢ በአማርኛም በኦሮምኛም ይሰጣል። ለምሳሌ ትምህርት ሌሎቹም በርከት ብለው አንድ ላይ በሚገኙባቸው ከተማዎች እንደዚህ አይነት ጥያቄዎች ቢቀርቡ ሊሰጣቸው መብት ነው። ልክ ለኦሮምኛ ተናጋሪዎች የምንታገለውን ያህል ለእነሱ መታገል አስፈላጊ ነው ብዬ አምናለሁ። ጥሩ፣ እንዲያ ከሆነ ነጋዴውም ቢሆን በቋንቋው ተጠቅሞ እንዲሸጥ እንዲለውጥ ይታገላሉ ማለት ነው። ነው ነጋዴ ያለው እዛ ምን ሊያደርግ ነው የሚለውን ነገር አገልግሎት ሊሰጥ ነው። አንድ ሰው ለምሳሌ አንድ ሐኪም በአንድ ስፍራ የሚገኘው የራሱን ቋንቋ ሊያስፋፋ አይደለም። ይሄ መታወቅ አለበት። አንድ የግብርና ባለሙያ በአንድ ስፍራ የሚገኘው ሄጄ የራሴን ቋንቋና ማንነት አስፋፋለሁ ብሎ አይደለም። እዛ ላይ ያለው ብቸኛው ተልእኮ አገልግሎቱን መስጠት፣ እውቀቱን መሸጥ፣ ከዛ በሚያገኘው ነገር ደግሞ ህይወቱን መምራት ነው። ስለዚህ አገልግሎት የሚሰጠው ሰው ምንድን ነው የሚናገረው ነው። ኦሮምኛ ቋንቋ ተናጋሪ ከሆነ አገልግሎቱን መስጠት ያለበት ያ ሰው በኦሮምኛ ቋንቋ ነው። ምክንያቱም ወዶም አይደለም ውዴታን ቀደመ ከሆነ አይደለም ውዴታ ብቻ አይደለም አገልግሎት መስጠት አለበት። ለምሳሌ ፍቃድ አውጥቶ ንግድ ነግዳለሁ ብሎ እዛ ያለ ሰው አገልግሎት መስጠት አለበት ለአካባቢው ሰው። የአካባቢው ሰው በሚረዳው ቋንቋ በሚያውቀው ቋንቋ አገልግሎት ማግኘት አለበት። መሆን የሚችለው እኔ እዛ የተገኘሁት አገልግሎቴን ላበረክት ነው፣ እውቀቴን ልሸጥ ነው፣ ጉልበቴን ልሸጥ ነው። በዛ ስፍራ ያለሁት ለእሱ አገልግሎት ልሰጥ ነው፣ ሪሶርሱን ልጋራ ነው እዛ የተቀመጥኩት፣ እዛ የተገኘሁት። ስለዚህ እሱ በሚችለው ቋንቋ መሸጥ አለብኝ አገልግሎቴን ማለት ነው። ያንን መጠየቅ መብቱ ነው። በተወለደበት ስፍራ ሆኖ ባለበት ቦታ ሆኖ በዚህ ቋንቋ አገልግለኝ ማለት መብቱ ነው። ስለዚህ አገልግለኝ ሲል ግን አቶ በቀለ ራሱ ወዶ ራሱ ፈልጎ እኔም ሰማህ በዚህ ቋንቋ ስለሆነ በዚሁ አነጋግረኝ ብለው ሁለቱ የሚግባቡበት ሁለቱ የሚወስኑበት ጉዳይ ሊሆን ይገባል እንጂ ሌላ ቡድን ወይም ሌላ ኃይል ወይም ሌላ ሰው እንዲህ አታደርግ አታናገር፣ በቋንቋ ካልተናገረ አታስተናግደው ወይም ከሱ የምታገኘው ጥቅም ይቅርብህ የሚል ጫና የሚፈጥር ማሳሰቢያ መስጠት አስፈላጊ ነው ወይ? በአንድ ላይ ለሚኖሩ ማህበረሰቦች ግንኙነት ጥሩ መንገድ ይመራል። እንደ ላንጉጅ አክቲቪስት ለምሳሌ እኔ እንደዛ ማለት እችላለሁ። ምክንያቱም እኔ አክቲቪስት ነኝ፣ ወይም ደግሞ ለአንድ ማንነቱ በቅርብ የሚሆን በሩቅ ሊጠፋ ይችላል ብዬ ስጋት ባደረብኝ ሰዓት ይሄ ቋንቋ እንዲቆይልኝ እንዲሰነብትልኝ ከመፈለግ አንጻር ይህንን ቋንቋ ተጠቀም የምለውት ምንድነው፣ ጫና መፍጠር አስፈላጊ ነው ወይ? እንደዚያ በመናገር እንዲህ አድርግ አታድርግ ብሎ ህብረተሰቡን መቀስቀስ ጫና መፍጠር ያስፈልጋል ወይ ማለቴ ነው። ማስገደድ ነው የማልችለው፣ ማስገደድ ይህንን ካላደረግ እንዲህ ትሆናለህ፣ ወይ ሀገር ለቀህ ልትሄድ ይገባል፣ ወይም ልትታሰር ይገባል፣
ወይ መሞት አለብህ ወይ እንዲህ ማድረግ አለብህ ማለት አልችልም። ነገር ግን በጄ ባለው ነገር የማወጣው ገንዘብ የማወጣው ሀብት ለኔ ክብርና ማንነት እንዲያገለግል ማድረግ መብት ነው። እንደዛ ማድረግ ይችላልው። ቋንቋው የመቀጨጭ ስጋት ከሌለው የለውም ብለውኛል። ለማደግ ተስፋ ያለው ነው ይችላል ካሉ ያን የመሰለ ተጽዕኖ የሚፈጥር ንግግር ለምን አደረጉ? ስጋት ከሌለ ስጋት በሌለበት ሁኔታ ህብረተሰቡ ያልተለመዱ ምጆችን እንዲወስድ ማሳሰቢያ የሚመስል ንግግር ለምን አደረጉ ለማለት ነው። አሁን እንደምይል አይደለም ይሄ ሁሉም ቋንቋዎች ይሄ በኦሮሚኛ በአማርኛ የተነገረ የተጀመረ ነገር አይደለም። ይሄ ሁሉም ቋንቋዎች የሚያደርጉት ነገር ነው። እሺ እንደዚህ እንደዚህ ነው ሁሉም ተናጋሪዎች የሚያደርጉት ነገር ነው። አሁን ለምሳሌ አንድን ሰው ሊነግድ ሄዷል ወይም እንዳሉት ሐኪም ቤት ሊከፍት ሄዷል እንዲህ ካላደረገ እሱ ጋር እንዳትገለገል ማለት ወይም ደግሞ ከሱ ጋር ማንንም ግንኙነት በቋንቋህ ብቻ ካላናገረህ ሊግባባም ሲችል ድሮም እኔ የማይገባይ ነገር ከሆነኮ ሌላም ነገር ይሳልፈልክ የሚግባባው ሰው ጋር ሄዳለሁ ያለ ነገር ነው ምንም ነገር ያልሻም። ነገር ግን ያንን ካላደረገልህ ቋንቋህን ያንተን ካልተናገረ አኩርፈው አታናግረው ማለት በሚቀጥሉት ቀናቶች እንደነኛ አይነት ሰዎች ከዚያ ቦታ እንዲነሱ የቅስቀሳ መጀመሪያ አይሆንም ወይ? አይሆንም ምንም ይሄ ምክንያቱም ብዙ ሰዎች ብዙ ነገሮችን በፖለቲካውም በማህበራዊ ኑሮውም በማናቸውም ነገር ብዙ ነገሮችን ስንል ነው ይኖር ነው። ሐሳብን የመግለጽ የማሳመን መብት የማንም ሰው ነው። ነገር ግን ማስገደድ ነው የማልችለው። ከሱ ስለገዛ እንደዚህ ስለአደረግ እንዲህ ማድረግ አለብህ እንዲህ መሆን አለብህ ማለት አልችልም። ነገር ግን እሱ ካመነ እውነት ነው ብሎ ከተቀበለ ያንን ሐሳብ የመስጠት እንደዚህ ከሆነ ቋንቋ ያድጋል ይናገራል። እሱም ሰውዬ እኔ እኮ የምናገረው ለሱ ብቻ አይደለም ለሻጩም ጭምር ነው። ይሄ ማለት ምንድን ነው? እኔም እሱ ቋንቋዬን እንዲለምድና እንዲናገር ያለኝን አቅም ሁሉ ይጠቀማለሁ። እሱም ደግሞ የኔን ቋንቋ ለመማር ማድረግ የሚችለውን ነገር ሁሉ ያደርጋል። እሱም የእሱን ቋንቋ እንዲቀበልና እንዲማር ማድረግ የሚችለውን ነገር ሁሉ ያደርጋል ማለት ነው። ይሄ ማለት ምን ይፈጥራል? ባላንስን ይፈጥራል። ኢኩሊብሪየምን ይፈጥራል። እኔም የእሱን እለምዳለሁ፣ እሱም የኔን ይለምዳል። እኔም በእሱ ላይ ተጽዕኖ ያልተገባ ተጽዕኖ ለማድረግ አልችልም አልሞክርም፣ እሱም በእኔ ላይ እንደዛ ሊያደርግ አይችልም አይሞክርም። ይሄ አዎንታዊ ወይም ትርጓሜው ነው ወይም አሉታዊ ትርጓሜ ሳይመጣ አሉታዊ የሆነ ፈጽሞ የለውም። ባለፉት የተናገሩትን ልጥቀሰው። ቋንቋችንን በእምነት ቦታ መጠቀም ይላሉ እርስዎ። ቋንቋችንን በእምነት ቦታ መጠቀም፣ በስራ ቦታ መጠቀም፣ በንግድ ቦታዎች መጠቀም፣ የሆነ ነገር ለመግዛት ሲሄዱ መጠቀም፣ የሆነ ነገር ለመሸጥ ሲሄዱ መጠቀም፣ በኦሮምኛ ቋንቋ ሄዶ መጠየቅ የዚህ ዋጋ ስንት ነው ማለት፣ አላውቅም ካለ በል እንግዲህ እኔም አልገዛም ደህነዋል ብሎ መሄድ ሌላ ነገር አያስፈልግም ይላል። ቅድም ያልኩት አሉታዊ ትርጓሜ የሚያመጣው እንደነኛ አይነት ነገሮችን ወይም የዚህ አይነት እስከዛሬ ሲግባባበት ከኖረው አሰራር ውጪ ያኛውን የማስገለል ነገር አይመጣም ወይ? ያንን የማስገለል ነገር በመጣ ቁጥር በተለይ አሁን በሀገራችን እንደሚያውት በተለያዩ ቦታዎች ግጭቶች እየተካሄዱ ነው። እነኚህ ግጭቶች በአንዳንዶቹ ዘርን መሰረት ያደረጉ ናቸው፣ ጎሳን መሰረት ያደረጉ ናቸው። ስለዚህ እንዲህ አይነት ልዩነት ባለበት ጊዜና ልዩነቱ ጎልቶ ግጭት በሚፈጥርበት ጊዜ በቋንቋ ካላነጋገረህ እንዲህ የሚሉት ነገሮች የልዩነቱ አንዱ ማንጠሪያ፣ የልዩነቱ አንዱ ማመሳከሪያ አይሆኑም ወይ ለማለት ፈልጌ ነው። እርግጠኛ ነኝ ቋንቋህን ትወዳለህ። እኔም ቋንቋዬን እወዳለሁ። ከቻልክ ያንተን ቋንቋ ብማር ደስ ይለኛል፣ የኔን ቋንቋ ብትማርም ደስ ይለኛል። ወዳጅነት እንፈጥራለን፣ ህብረት እንፈጥራለን፣ በመካከላችን መተማመን ይኖራል፣ ወዳጅነት ይኖራል፣ ስጋት ይቀንሳል፣ ህይወታችን የተቃና ይሆናል። ይሄን የሚያጣው ሰው የለም። ነገር ግን 40 ዓመት 30 ዓመት አንድ ቦታ ኖሮ ምንም የዛን አካባቢ ቋንቋ በፍጹም የማይናገሩ ሰዎች መኖራቸው ታውቅ እንደሆነ አላውቅም። እንደዚህ አይነት ሰዎች አሉ። ይሄ በእንግሊዝኛው አጠራር ኢመርሽን ብለን የምንጠራው ነው። ሙሉ በሙሉ መዘፈቅ ማለት ነው። ቋንቋን ከመማሪያ እድሎች ውስጥ የመጨረሻው እድል ነው ይሄ፣ በተናጋሪው ውስጥ ሙሉ በሙሉ መዘፈቅ። ስለዚህ ምንድን ነው ለመማር እንደዚህ ችግር የሆነ ዳገት የሆነ ያቃተ ነገር ምንድን ነው ቢባል ወዳጅነት ለማፍራት አለመሞከር ነው። ስለዚህ አሁን ወዳጅነትን ማፍራት ያስፈልጋል፣ መማር ያስፈልጋል። እንዲማር ደግሞ አንተ ሞክር፣ ካልሞከርክ ደግሞ እኔም የራሴን አቅቤ ይዛለሁ ማለት ነው። ከአንተ ጋር ግንኙነት አይኖረኝም አይኖረኝም አይደለም። ግንኙነትማ ቢፈልግ 40 ዓመት ኖሮ ከኔ ጋራ ወይም አንድ ቦታ ኖሮ ቋንቋውን አለመቻል ምን ያህል ግንኙነት እንደሚፈልግ መረዳት ያስፈልጋል። የእሱን አንድ ሚያዝና በሁለቱም ቦታ ሆኖ መመልከት ያስፈልጋል። እርስዎን እንደሱ ልቀበልና ግን ያንን ስላላደረገ ሌላ ጊዜ ስመጣ ተማርና አነጋግረኝ
ቢያንስ ስንት ነው ብዬ ስል ይሄን አይደል ነው ለማለት የሚያበቃ ውቀት ይዞ ይጠብቃል። ሌላ ምንም ነገር የሚሆነው ነገር የለም። እንነጋገር ለማለት ነው። የመነጋገሪያ ስልት ነው ይሄ። ለመፍጠር ነው። ብሪጅ ለመፍጠር ነው። ይሄ እኮ ሎጂክ ነው። ይሄ ምንም አብሮ ለመኖር እንደዚህ ለማለት ለፖለቲካ ግጭት ይፈጥራል ለማለት አይደል። እንዴት ነው ግጭት የሚፈጥረው? አልገዛም ብዬ ስለሄድኩ በምን አይነት ሂሳብ ነው ግጭት የሚፈጥረው? አይ እንደሱ ለማለት አይደለም። ይሄ ነገር በአንድና በሁለት ሰዎች መካከል በሚደረግ ግንኙነት ላይ ይገለጻል ማለት አይደለም። አጠቃላይ ንግግሩ ቅስቀሳ ይመስላል ነው። እንደሚታወቀው የፖለቲካ ፓርቲዎች የራሳቸው ተከታይ አላቸው። አብዛኛው የሚናገሩት አቋማቸውን ነው። እና ተከታዮቻቸው አቋማቸውን የመከተል ልማድና አሰራር አለ። ለምሳሌ እንደ ፖለቲካ ሰውነቱ አቶ በቀለ ገርባ ትምህርታዊ ነው ብለው ከቋንቋ ውጪ ሰው አታናገር፣ ሌላውን አታናገር፣ ቋንቋህ እንዲዳብርልህ ከሱ ጋር ያለህን ግንኙነት ቋንቋ ብቻ አይደለም ግንኙነቱ እኮ በተለያየ መንገድ ካንተ አልገዛም፣ ካንተ ጋር አልቆይም፣ ካንተ ጋር እንደዚህ አላወራም በሚልበት ጊዜ ግንኙነታቸው እየላላ ነው የሚሄደው። እና ከቋንቋ ውጪ አታናግረው የሚለውን የእርሶ ንግግር ተከታዮቹ ሲሰሙ ያዳምጡታል። ይሄ ካትግዛው ወይም ዝም በለው ያሳልፍና ያንን ተቀበው ቋንቋችንን ካልተናገረ ደግሞ እዚህ ድሮስ ምን ያደርጋል ወደሚል እምነት ሊሸጋገር ይችላል፣ ስጋት ሊያመጣ ይችላል ለማለት ነው እንጂ ካልገዛ ይጣለዋል ወይ ይጋጫሉ ለማለት አይደለም። አሉታዊ ትርጓሜ ያስከትላል የተባለው እንዲህ አይነቶችን ነገር በመገመት ይመስለኛል። አሁን ይህንን በጣም ወደዚህ ዝቅ አደረግ ነው ተራ ወደ ሆነ ነገር አዘቀጥ ነው እንጂ አያ ተበቀለ እርስዎ ንግግር ደግሞ ዝቀጥራለሁ እርስዎ አነጋገር ነው ይሄ። አዎ ትክክል ነው። አዎ ንግግሮ ማለት ወደታች ሌላው አላወረደውም፣ ራስዎ ንግግር ላይ ነው ተመስርተን የምንነጋገረው። ገብቶኛል። ይሄ አላማው አገልግሎት ስጠኝ፣ በምታውቆ በማውቆ ቋንቋ አገልግሎት ስጠኝ። የማትሰጠኝ ከሆነ እኔ አገልግሎት ወደሚሰጠኝ ሰው ሄዳለሁ ማለት ነው አይደለ? ከዚህ የተለየ ነገር የለውም። ትክክል የሆነው አንድ ሰው በአንድ ስፍራ በሚገኝበት ጊዜ በምን ምክንያት ነው? እኔ ሙያዬን ልሸጥ ነው፣ ጉልበቴን ልሸጥ ነው ያለው። እዛ ደግሞ እዛ ቦታው በሚፈቅደው ቋንቋ ነው። ማን ነው ይሄ የኔ ከስተመር? ማን ነው የኔ ተጠቃሚ? የዚህን ሰው ማንነት ቋንቋውን ቀረብ ብዬ እንደውም ብዙ እንዲገዛኝ ተመላልሶ እንዲገዛኝ ሌላ ሰው ይዞልኝ እንዲመጣ ወዳጅ እንድንሆን አንዳንድ ጊዜ እንዳበድረው እሱም ደግሞ በእጁ ያለ ነገር ካለ እንዲያመጣልኝ የበለጠ ወዳጅነት ለመፍጠር ነው። ኦብጀክቲቭ ዋናው ነገር አንተም ሞክር ይሄኛውም ይሞክር። የሚጎዳ ሰው የለም በዚህ መሃል። ባላንስ ነው የሚጠብቀው። ያንተም ቋንቋ አይጠፋም፣ የኔም ቋንቋ አይጠፋም። ስለዚህ እንተሳሰብ። ተሳስበን ሁለታችንም መማር በሚገባን መጠንና ቦታ እንማረው። ብዙ ቋንቋዎችን በተናገርን መጠን አእምሯችን ይሰፋል። በዛኛው ከኛ ቋንቋ ውጪ በሆነ ቋንቋ ውስጥ ያለውን እውቀት ሁሉ እናግበሰብሳለን እንጂ ምንም እናጣው ነገር የለም። እዛ ባህል ውስጥ ያለውን መልካም ነገር እናገኛለን እንጂ ምናጣው ነገር የለም። ያንን ቋንቋ በፈለግን ሰዓት አላውቅም አንሰማም፣ ግን ማወቁ ጥሩ ነው፣ መልካም ነው። በፈለግን ሰዓት ደግሞ አውጥተን እንጠቀምበታለን። ተጨማሪ እድልን ነው የምንፈጥረው። በኦሮሚያ ውስጥ አሁን በሚያሳዝነው ነገር ብዙ ሰዎች ብዙ ወጣቶች እድል እየተሰጣቸው ቋንቋው መማር ሲችሉ፣ ተምሮ ስራ መያዝ ሲችሉ፣ ተምሮ እዛው ህዝቡ ማገልገል ሲችሉ፣ ተምሮ ጉልበታቸውን እውቀታቸውን እዛው መሸጥ ከቤታቸው ሳይርቁ ሁሉን ነገር መፈጸም ሲችሉ፣ ይህን እድል ባለመጠቀም ቋንቋ አልችልም ብሎ ከጨረሱ በኋላ ትምህርታቸውን ካጠናቀቁ በኋላ ስራ ይፈታሉ፣ ወይንም የተወለዱበትን አካባቢ ለቀው ወደ ሌላ ለመሄድ ስራ ፍለጋ ይንከራተታሉ። ይሄ ምንድን ነው? ለምንድን ነው የማይነገረው? ይጠቅመሃል ወንድሜ ወይ? ግን አቶ በቀለ በዚህ መጠን ነው ወይ ያስረዱት? አሁን እንደሚያስረዱት ነው ወይ? ወይም ደግሞ ባለው አጭር ጊዜ ውስጥ ያስተላለፉት መልክ ይህን አይነት ማብራሪያ ባለው ነው ወይ? ወይም ሰው እንደዚህ ኦዲየንስ ማን ነው ኦዲየንሱ? እንደውም አዳማ ላይ አንድ ጊዜ ሞክሬ ነበር። እነዚህ ወጣቶች ትምህርት አንማርም፣ አማርኛ አንማርም የሚል ብዙ እንትን አለ። ስለዚህ እነዚህ ልጆች በግድ ተማሩ፣ ኦሮሚያ ውስጥ ስላላችሁ በግድ መናገር አለባችሁ፣ ማወቅ አለባችሁ፣ መማር አለባችሁ ብሎ ከማስገደድ ይሄ ቋንቋ ይጠቅማቸዋል። በፈለጋችሁ ሰዓት የምትጠቀሙበት ነው፣ ባልፈለጋችሁ ሰዓት የምትተውት ነው። ነገር ግን በሁሉ መንገድ ይጠቅማችኋል። ወዳጅነት ይፈጥርላችኋል፣ የስራ እድል ይከፍትላችኋል። በብዙ መንገድ ደግሞ እዚህ በራሳችሁ ቋንቋ ውስጥ የማታገኙትን እውቀትና ባህል፣ መልካም እሴቶች የምታገኙበት ነው። ስለዚህ ተማሩ። ላትጠቀሙበት ትችላላችሁ ከፈለጋችሁ፣ ግን ተማሩ፣ ይጠቅማችኋል ብለን እንምከር፣ እንዝመት። በዚህ ነገር ላይ ፕሮግራሞች ይሰጡ ብለን ብዙ ጊዜ ሞክረን ሳይሳካልን ቀርቷል።
እኔ ማስተምራቸው ተማሪዎች አሉ። ተማሪዎች በሁሉም ምናልባት እስከ ዛሬ 40 50 ሺህ ተማሪ አስተምራለሁ። ማንንም ሰው በዚህ በቋንቋ በተለያዩ ቋንቋ ተናጋሪዎች መካከል ልዩነት ያደርጋል ወይንም ደግሞ ተጽኖ የሚፈጥር ጥላቻን የሚፈጥር ነገር ይናገራል ብሎ አንድ ተማሪ ለዚህ ምስክርም ይሆን የለም። ስመክር የኖርኩት ስናገር የነበረው ያናል ነው። እኔ እንደውም በማስተምርባቸው ክፍሎች ውስጥ ብዙ ተናጋሪዎች ሮሚኛ መሆናቸውን ያወቁ እንኳን ምሳሌ እንኳን መስጠት ካለብኝ አሁን ባለሁበት ዩኒቨርሲቲ ደረጃ እንኳን ምሳሌዎችን ስሰጥ የነበረው በአማርኛ ብቻ ነው። እነተ ለመናገር ከሆነ ማለት ነው። ነገር ግን እነዛ ሁሉ ለብዙ ጊዜ የሰራዋቸው ለብዙ ጊዜ የተናገርኳቸው ለብዙ ጊዜ የጻፍኳቸው የደከምኩባቸው ነገሮች ሁሉ በአንድ ክፉ ሰው ትርጉም ምክንያት የተለየ ነገር ተሰጥቶት ዘመቻ ተደርጓል። ስለዚህ ያና አይነት አነጋገር ለኦሮምኛ የሚናገሩ ስለተናገሩ ቦታው አይደለም። ያ ኦዲየንስ ምንድነው? ስለ ቋንቋውን ለማሳደግ የተሰበሰበ ነው። ስለዚህ ቋንቋውን እንዴት እንደሚያሳድግ ነው የተናገርኩት። ነገር ግን በዛ ስፍራ ያለ ነገር ግን ቋንቋውን የማይችል አለማርም ብሎ ባመጸ ሰው ፊት ቢሆን ኖሮ ግን የምናገረው የተለየ ነው። አድማጭን ተከትሎ የመጣ ንግግር ነው ማለት ነው። ትክክል ነው የተናገርኩት። ይደጉ ቋንቋዎች ሁሉ ይደጉ። ብዙ አይደሉ። አሁን ያዝናቸው ቋንቋዎች ብዙ አይደሉ። ልክ ነው። ግን የሚያድጉበት መንገድ አዎ ያድጋል። አሁን እኮ ሊሸጥ ሲል ያሳድጋል ነው ማለት። ያ ሰው ሊሸጥ ሲል ይማረዋል ቋንቋውን ነው። ሌላ ምንም ምክንያት የለኝም። ሊሸጥ ሲል ገንዘቡን ይፈልጋል። ምክንያቱም ሊሸጥ ነው እዛ የተቀመጠው። ነጋዴ ነው ወይ ሰባኪ አይደለም ወይ ሌላ ነገር አይደለም። ይለምዳል። በዛ ምክንያት ይለምዳል፣ ይልመድ። እሱም ለራሱም ይጠቅመዋል፣ ወደፊትም ይጠቅመዋል ከማለት አንጻር ነው እንጂ ይሄ ከጥላቻ የመነጨ አይደለም። ሌላው አቶ በቀለ አሁንም የቋንቋ ማሳደግን እዛው ንግግሮ ላይ አንድ ሲናገሩ የጋብቻ ጉዳይ ነው አሁንም ያመጡት ከንግግሮ ለጥቀስ። በሌላው በኩል ትንሽ የማንሳት የምፈልገው ነገር የራስን ቋንቋ የሚገድለው ወይም እንዳይጠነክር የሚያደርገው ከራስ ብሔር ውጪ ከሆነ ብሔር ጋር የሚፈጸም ጋብቻ ነው። አንድ ቋንቋ የሚጠናከረው የሚናገሩት ሰዎች ቁጥር ሲበዛ ነው። አባት ኦሮምኛ ቋንቋ፣ እናት ደግሞ ሌላ ቋንቋ ወይም እናት ኦሮምኛ አባት ሌላ ቋንቋ የሚናገሩ ከሆነ ያ ልጅ የኦሮምኛ ቋንቋን የመናገርና ይዞ የማደግ እድሉ በጣም ጠባብ ነው። ሶሲዮሊንግዊስቲክስ ሊትሬቸር ይሄ ነው ሪሰርች የሚያመለክተው። ስለዚህ ስህተቱ ምን ጋር ነው? ግን መጨረሻ መደምደሚያው በኦሮሚያ ማህበረሰብና በሌሎች መካከል ያለውን ጋብቻ ወይም በጋብቻ ተዛምዶ ከማድረግ ይልቅ እርስ በርሳችሁ ወይም ኦሮሞ ከኦሮሞ ብቻ ቢጋባ የሚል ትርጉም ይሰጣል ነው የሚሉት። እርሱ ይህን ያብራሩልኝ። ትርጉም እያንዳንዱ ሰው በራሱ መንገድ የመተርጎም መብቱ እንደተጠበቀ ነው። እኔ በቋንቋ እድገትና በቋንቋ መስፋፋት ሞት ዙሪያ የተሰራው ሪሰርች የሚያመለክተውን ጽሁፍ ነው እውቀት ነው ያጋራሁት። ይሄ ቲዮሪ ልክ አይደለም፣ ይሄ እውቀት ልክ አይደለም ከተባለ ማንበብ ብቻ ነው ለዚህ መፍትሄው። ግን እና ምን ይሁን ነው የምለው። ይህን እርሶ የኦሮምኛ ቋንቋ በሌላ ቋንቋ ትዳር ውስጥ ከተዛመዱ የማደግ እድሉ ጠባብ ነው ብለው ተናግረዋል። እና ምን ይሁን ስለዚህ የምለው ነው። እና አትጋቡ ነው ወይስ አትጋቡ አላልኩ አልተባለም። እንደዛ ብሎ ከሆነ ስህተት ነው። እኔ ደግሞ እሱን አነበብክልኝ አይደለም። እኔ ደግሞ ከዚህ ከአንዱ ከጻፈው ነገር ላይ አንድ ነገር ላንብብልህ። ኦሮሞ ከአማራ ከትግሬ ከወላይታና ከሌሎች ጋር እንዳይገባ በዚህም የኦሮምኛ ተናጋሪ መብዛት እንደሚቻል በድፍረት ተናግረዋል ይልና የኦሮሞ ችግር አለ ከአማራ ከወላይታ ከትግሬና ከሌሎች ብሔር የተወለዱት ናቸው ብሏል። በጣም የሚገርም ነገር ነው። እንግዲህ ምን ያህል ከአውድ ውጪ እንደተወሰደና ከአውድ ውጪም አይደለም የኛ ትርጉም አይደለም የናንተ አይደለም። እኔ ከሌላ ጽሁፍ ሶሻል ሚዲያና እንደው ብዙ ሚዲያዎች አሉ አሁን እየተናገሩ ያሉት እና እነዚህ ናቸው በህዝብ መካከል ልዩነትን የሚፈጥረው እኔ የተናገርኩት ነው ወይስ እኔ ያልተናገርኩት እንደተናገርኩት ተደርጎ የተወሰደው ነው? በዚህ በእነዚህ ነገሮች ላይ ተናግራችኋል? ሰዎች ተናግረዋል? ተችተዋል? እነዚህን ሰዎች ይሄ ሰው ብሏል ወይስ አላለም ተብሎ ተረጋግጧል? ለማረጋገጥ የሞከረ ሰው የለም። ስም ጠርቶ ያው ምን ማለት ነው? ይሄ እንደዚህ አይነት ሰዎች ናቸው አብረን እንኖራለን ለሀገር ያስባሉ የሚባሉት እኮ እንደዚህ አይነት ሚዲያ ላይ ያሉ ሰዎች ናቸው። እጅግ በሚያሳዝን ሁኔታ ማለት ነው። እኔ ያላልኩትን እኔ ያቀረብኩት ኤክሶጋሚ እንደ ማንኛውም ቬሪየብል እንደ ማንኛውም ተለዋዋጭ አንዱ ምክንያት ነው ብዬ ያለፍኩት። ያንን መደበቅ አስፈላጊ ነበረ ወይ ሌላ ነገር ነው? እውቀት ወደፊት የምናካፍለው ጥሩ ጥሩውን አንዳንድ ነገሮችን እየመረጥን
አንዳንድ የማይሆኑ ነገሮችን ደግሞ እየተውን ከሆነ ልክ አይደለም። ነገር ግን implicationun manun se bewesedo yewesed neger gin ezza lay sile tetsafe lenya ager yihin yahal azgi no lemalatim aydel ini yalkut theoryun no yanesawut sint bota lay no indezi aynet chigir hono gulih hono ager riskem yafers dres lenigigir yebqanna lemedia yebqa lezemecha yebqa malatu yeni flagotum yihin lemeglets aydellem yihin lemekelkelim aydellem by the way buzoch asbowutum aydellem gabichanum yimeseretu ፍቅር ካለ ማንንም ያገባል ሰው ማንንም ቢነግረው አይሰማም ባይዘው እያንዳንዳችን እንዴት እንዳገባን እናውቃል ቤተሰብ እና አታግባችን አታግባ እየተባለ ይሄን ልጅ እንዳታገቢው እየተባለ ባጥር እየተዘለለ ሁሉ እኮ ይከዳል ይሄ ሁሉ አለ ይሄንን ያሳል ብዙ ሰዎች ያሳለፉት ህይወት ነው ጋብቻ በሰዎች ፈቃድ የሚመሰረትም አይደለም አንደኛ ዴስቲኒ ነው ሁለተኛ ደግሞ የሰዎቹ ፍላጎት ማንንም ሊያስገድድ ከሚችለው በላይ ነው ተፈጥሯዊ ነው ይሄን ማንንም ግን በዚህ ረገድ ማንሳታን ነበርበትም ለማለት አ አባት ሌላ ቋንቋ የሚናገር ከሆነ ያ ልጅ ወሮምኛ ቋንቋን የማናገርና ይዞ ማደግ እድሉ በጣም ጠባብ ነው የሚለው ክንብክር በኋላ እና መፍትሄው ምንድነው መፍትሄው ወሮምኛ ቋንቋን ሌላው ጋር ያጠባል ብለዋል ከሌላ ቋንቋ ተናጋሪ ጋር መፍትሄውማ ቀላል ነው ልጅ ሁለቱንም ቋንቋ እንዲማር አድርጎ ማሳደግ ነው ሁለቱን ቋንቋ ሊጋቡ ይችላሉ ነገር ግን ወደ አንዱ ሊያመዝን እንደሚችላውቆ ያንዳንዱ ሰው ሁለቱንም እንደውም በጥሩ ሁኔታ ሁለቱንም እንዲችል በሁለቱም ቤተሰቦች ወገን ያሉ ሰዎች ጋራ በደንብ ወዳጅነት ሊፈጥርና ሊጓባ በሚችልበት ሁኔታ ባይሊንጓል አድርጎ ይሄንን እድል መስጠት ራስዎ አስፈላጊ ነው ግን ይሄን መፍታት አልጠቆሙም እዛ ነግረውናል አልጠቆሙም ሁሉን ነገር ለመጠቆም የሚቻልበት አይደለም አንደኛ ነገር እውነት ለመናገር ከሆነ በስፍራው የተገኙ ሰዎች ያውቃሉ እንዴት በዛ ስፍራ ላይ እንደተገኘው እኔ የተገኘሁት እንደማንኛውም ሰው ተጋብዤ ነው ተናጋሪ አልነበርኩም ነገር ግን በመሃል አንድ ሰው መጥቶ ባካቹ አንድ 5 ደቂቃ እንሰጣለንና የሆነ ነገር በል በቋንቋ ዙሪያ ስላለኝ ከማውቀው ከጀነራል ከአጠቃላይ ውቀት በአምሮይ ውስጥ ትዝ ከመለው ነገር ውስጥ ነው አንስቼ የተናገርኩት እነዚህ ነገሮች ሁሉ ዛሬም የሚመጡ ነገሮች ሁሉ ሊመጡ ይችላሉ ብዬ አስቤ በዚህም በዛም ብዬ ማስታወሻ ይዤ ተዘጋጅቼበት ላደርገው የሚችልበት ሁኔታ አልነበረም ማውቀው ነገር ሁሉ መናገር የሚችልበት ሁኔታ አልነበረም በሁሉም ርዕሶች ዙሪያ መናገር የሚያስችለኝ መድረክም አልነበረም ግን እንደምሁር አንድ ነገር ያንድ ነገር ምክንያት ሲነግሩ ውጤቱን ማለት መፍትሄውንም የመጠቆም አንደኛ ነገር አንድ ጊዜ ራስህ ሰዎችን የምትመለከተው እንደራስህም ሊሆን ይችላል በቅን ያስባሉ በመልካም ነገር ይተረጉማሉ ብለህም ልታስብ ትችላለህ አሁን እየተረዳው ያለሁት ምን ያህል ሰዎች መካከል ያለውን ግንኙነት ለማሻከር አቆብቁበው እንዳሉና አገር ለማፍረስ ተዘጋጅተው ያሉ መሆናቸውን የተረዳሁት አሁን ቅርብ ጊዜ ነው እና ካሁን በኋላ ምናልባት እንዲህ አይነት ነገር ጥንቃቄ አድርግ ይሆናል ግን ከባህሬ ውጪ የሚወስደኝ ነገር አይደለም አቶ በቀለ ይሄ ብዙ ጊዜ ቋንቋ ማሳደግ ሁለት ቋንቋ ተናጋሪዎችን ቢገናኝ በአብዛኛው ተጽዕኖ የሚያደርገው ያደገበት አካባቢ ይመስለኛል አይደለም ኦሮሚያ አካባቢ የተወለደ ልጅ አካባቢው ውጪውም ልጆቹም ጓደኞቹም ኦሮምኛ የሚናገሩ ከሆነ ከሌላም ቢመጣ ያንን ቋንቋ ላይ ማጋደሉ አይቀርም የኦሮሚያ ተናጋሪ አንዱ ቤተሰብ ሆነበት ወላይታ አካባቢ ቢሄድ ወላይትኛ የሚናገሩ ልጆች ጎረቤቶች ትምህርት ቤትም ጓደኞቹን ስለሚያይ ከኦሮሚያው ይልቅ ወደ ወላይትኛው ማድረጉ አይቀርም ስለዚህ ወደ አንዱ እንደዚህ ማጋደሉ ይቀራል ያጋደል ምን ችግር አለው ምንም እኮ ችግር የለውም አንደኛው ነገር ቋንቋ ለማወቅ ዋናው ፍላጎት ነው እኔ አንደኛ ክፍል በመገባበት ሰዓት አንድ የአማርኛ ቃል አልችልም ነበር ግን ዛሬ አሁን ካንተ ያነሰን ነገር አለው እንደ አማርኛ እና ዋናው ነገር ፍላጎት ነው ይጠቅመኛል ብሎ ማሰብ ነው ለመማር ክፍት አእምሮ ይዞ መገኘት ነው አንዳንድ ጊዜ ደግሞ እንደውም ቋንቋ ለምሳሌ እኔ አሁን ኮልተፍ ብሎ ኦሮምኛ የሚናገር ሰው ደስ ይለኛል ይሄ ዝም ብሎ እንትን ለማለት ሳይሆን ለማጋነን ሳይሆን ያንን ቋንቋ አሁን የተወሰኑ የብሔረሰብ አባላት አማርኛ ሲናገሩ እኔ የተለየ ውበት ነው የሚሰጠኝ የተለየ ትርጉም ነው አክሰንታቸው ያ ሄቪ አክሰንት ደስ ነው የሚለኝ ህንዶች እንግሊዝኛ ሲናገሩ በጣም ደስ ይለኛል ምክንያቱም የነሱ አክሰንት ምን ያህል የህንድ አክሰንት እንዳለው አውቃለሁ ኬንያዎች ናይጄሪያውያን ጋናውያን እንግሊዝኛ ሲናገሩ በጣም ደስ ይላል ለምንድን ነው ውበት አለው ከዛ ከለመድከው ጆሮ ከለመደው እንግሊዝኛ የተለየ እንትን አለው ስለዚህ ዋናው ነገር ለመግባባት መቻል ነው እንጂ ወደ አንድ ቋንቋ ማጋደሉ
በአክሰንት የሚሆን በቃላት አመራረጥ የሚሆን በአረፍተ ነገር አሰካክም ቢሆን የተዛነፈም ቢሆን መግባባት እስከቻለ ድረስ ያ ራሱ ውበት ነው። ያ የሚደነቅ ነገር ነው። እኔ እንደ አንድ የቋንቋ አስተማሪ ያንን እንደ ውበት የምር ውበት አድርጌ ነው የምወስደው። ደስ የሚለኝ ነው። ለጆሮዬ ቫራይቲን ይሰጠኛል ለማለት ነው። ስለዚህ አንድ ሰው ቋንቋውን ከተናገረ ሙሉ በሙሉ በቋንቋው ተናጋሪ ዘዬ መናገር አለበት ብዬ አላስብም። የራስን ማንነት ለማረጋገጥ ትንሽ ለየት ብሎ የመገኘት ዳይቨርጀንስ የሚሉት ህንዶች አሁን እንደ ህንድ የሚያወሩት ብዙዎቹ እንደ እንግሊዞች መናገር አቅቷቸው ሳይሆን እንግሊዝኛ ተናጋሪ ቢሆኑም ህንድ መሆናቸውን ለማሳየት ነው። ስለዚህ ውበት ነው፣ ደስ ይላል፣ ለማንም ደስ ይላል። እነሱም የማንነታቸው ማረጋገጫም ጭምር ነው። ስለዚህ እኔ የምመለከተው ቋንቋውን መሞከርና በዛ ለመግባባት ጥረት ማድረግ እንጂ ስለ አነጋገሩና ስለ ሰዋሰው ይሄናል ችግር አለው ብዬ አልገምትም። ብዙ ጊዜ የአቶ በቀለ ስም በሚናገሩት ነገር ሁሉ ብዙ ጊዜ የሚዲያ ሽፋን ያገኛል። በተቃውሞም ይሁን በቅሬታም ይሁን በጣም ሰፊ ሽፋን ያገኛል። ለምን ይመስሎታል? እኔ ወይ በእኔ ላይ ስጋት ያላቸው ሰዎች አሉ። ይሄ ሰው አንድ ቀን ምናልባት ለሆነ ቦታ ራሳቸውን ያጩ ሰዎች፣ ይሄ ሰው ያንን ቦታ ሊወስድብን ይችል ይሆን፣ ይሄ ሰው ምናልባት ተወዳጅ ከሆነ ታዋቂ ከሆነ የእኛን ታዋቂነት ይቀንስ ይሆን ብለው የሚዘጉ ሰዎች በእኔ ላይ የሚያካሂዱት ዘመቻ ያለ ይመስለኛል። ይሄንን የተረዳሁት አሁን ቅርብ ጊዜ ነው። ሌሎች ደግሞ የሚሉት አቶ በቀለ ጭር ሲላሉ ድም ናቸው ብዙ ጊዜ፣ ወይም ወደ ኋላ ከመድረክ ኋላ ነኝ ብለው በሚያስቡ ጊዜ ቶሎ አንድ ነገር ፈጥረው መድረክ ላይ መጥቶ ማጫጫህ ሱስ አይነት ያላቸው ናቸውም የሚል አስተያየት አለ። የሚጠብቁትን ነገር ሲያጡ የሆነ ነገር ተቃውሞ በማንም ላይ ለማድረግ ይነሳል። ስለ እኔ ሰብና የማያውቁ ሰዎች እንደዛ ሊሉ ይችላሉ፣ ወይንም ደግሞ አሁን ያልኳቸው ሰዎች ይህንን ነገር ሊያስወሩ ይችላሉ። በቅርብ የሚያውቁኝ ሰዎች ግን የእኔ ሞቲቭ ምን እንደሆነ፣ ተልእኮ ምን እንደሆነ፣ እስከ ምን ድረስም እንደሆነ በትክክል ይገነዘባሉ። ስለ እኔ ባህሪና ስብና የሚያውቁ ሰዎች ማለት ነው። ስለዚህ በአጠቃላይ ልል የሚችለው እኔ ራስን እንደ መልአክ መቁጠር አልፈልግም። እንደ ማንኛውም ሰው እሳሳታለሁ። እንደ ማንኛውም ሰው በምናገረው ነገር ውስጥ በእውቀት የሚሆን ያለ እውቀት የማበላቸው ነገር ሊኖር ይችላል። ነገር ግን ሆን ብዬ አንድን ነገር ለማበላሸት አስቤ አንድን ነገር ፈጽሜ አላውቅም። በእኔ መኖር ምክንያት ማንም ሰው መጠቀም ካልቻለ ሊጎዳ አይገባም የሚል መርህ ያለኝ ሰው ነኝ። ስለዚህ የማልጥማቸው ሰዎች ብዙ መኖራቸውን ነው የተረዳሁት። አዎ ብዙዎቹ ለእኔ ከፍተኛ ፍቅርና አድናቆት እንደነበራቸው አውቃል። እኔም ደግሞ ዛሬም ቢሆን ማለት ነው ዛሬም ቢሆን ፍቅሬና አድናቆቴ ለዛ ህዝብ አልቀነሰም። እኔ ማንኛውም ኢትዮጵያዊ ወገኔ ነው ብዬ አምናለሁ። ማንኛውም ኢትዮጵያዊ ወገኔ ላይ ምንም ክፉ እንዳይደርስ በተለይ በእኔ ምክንያትና እኔ ባለሁበት ፓርቲ ውስጥ እኔም በሚገኝበት ማህበረሰብ ውስጥ በዛ ምክንያት እንዳይነሳ ማድረግ የሚችለውን ነገር ሁሉ አደርጋለሁ። ህዝቡን ይጎዳሉ ብዬ የማስባቸውን ነገሮች ይህ ልክ አይደለም፣ ከዚህ አንጻር ልክ አይደለም ማለት የቆምኩበት አላማ ነው። እኔ ከማንም ወገን ባልወግን ደስ ይለኛል። ሰውን በሰውነቱ ብመለከት፣ ኢትዮጵያዊን እንደ ኢትዮጵያዊነት ብመለከተው ደስ ይለኛል። ይሄ ማንንም ወገን ለማስደሰት ሳይሆን እምነቴ ስለሆነ ነው ማለት ነው። እኔ ኢትዮጵያዊም ነኝ ኦሮሞም ነኝ። እነዚህ ለእኔ ሁለቱም አይደንቲቲዎች አይጋጩብኝም፣ ማንነቶች አይጋጩብኝም፣ ምንም ችግር አይፈጥሩም። አንድ ማንነት ብቻ አይደለም ያለኝ፣ መካድ የማልችላቸው ማንነቶቼ ናቸው እነዚህ። ወንድ መሆኔን እክዳለሁ እንዴ? መካድ አይቻለኝም። ግን ወንድ መሆኔ ከሴት ጋር እንዳልኖር አላደረገኝም። ከባለቤቴ ጋር፣ ከእናቴ ጋር፣ ከልጄ ጋር፣ ከእህቶቼ ጋር እኖራለሁ። መኖርም ግዴታዬ ነው። እንዳንለያይ ተደርገን ተፈጥረናል። ከህዝቦችም ጋር ያለን ግንኙነት ይሄ ነው፣ መለያየት በማይቻል ደረጃ ያለን ሰው። ስለዚህ የትም መሄድ አይቻልም። እሺ ታዲያ ምን ይደረግ ነው የሚሉት አቶ በቀለ? ህዝባችንን ከዚህ መታደግ ያስፈልጋል። እውነተኛውን መረጃ እያቀረብን ሰውም ደግሞ ፊልተር እያደረገ እያወቀ እየነቃ በእውቀት ላይ የተመሰረተ ድጋፍ ሊሰጥ ይገባል። ይሄ ለማንም አለመረጋጋትን ነው የሚፈጥረው በህዝብ መካከል። አለመረጋጋት በተፈጠረ ቁጥር ደግሞ ያም ተኝቶ አድርም ይህም ተኝቶ አድርም። ለምንድን ነው ሀገራችንን ሲኦል ስለማድረግ የምንሞክረው? በሰላም መኖር ሲቻል፣ በሌላው ሀገር እንኳን በሰላም ስንኖር በራሳችን ሀገር በሰላም መኖር ሲያቅተን በጣም ያሳዝናል። በሀሳብ ላይ
ይሄ ሰው ልክ ነው ልክ አይደለም? እንዲህ ማለቱ ልክ ነው ልክ አይደለም? ይሄን ከየት አመጣው? ይሄ ሐሳብ ትክክል አይደለም ማለት ያስፈልጋል እንጂ እንደዚህ እንደዚህ ነው ብሎ በሰው ላይ የሌለ ዘመቻ ማካሄድ፣ በግለሰብ ላይ ያተኮረ ዘመቻ አገርን አይገነባም በምንም አይነት። ከዚህም ከዛም የሚወረወሩ ነገሮች ጊዜያዊ ነገሮች ሆኖ ማለፍ አለባቸው። በትግስት ማለፍ ይጠበቅብናል። ወዳጅነት ፍቅር ከሁሉ ነገር ይበልጣል። ሰላም ከሁሉ ነገር ይበልጣል። አገር ከሁላችን በላይ ነች። ካጠናት ላናገኝ እንችላለን። ዳፋው ለሁላችን ይሆናል። ስለዚህ እነዚህ ነገሮች ያጎለበትን ቢቻል አንዳንድ መድረኮች ላይ እየተነጋገርን ብንሄድ ጥሩ ነው ብዬ ነው የማስበው። ቁጭ ብሎ መወያየት መነጋገር ያስፈልጋል። ይሄ ለምን ተባለ? ይሄ ልክ ነው ወይስ ልክ አይደለም? ስለዚህ ቁጭ ብሎ መወያየት፣ እናንተ ሚዲያዎች እንዲህ እንዲህ አይነት ነገሮችን በእኩልነት ማስተናገድ፣ የተለያዩ ሀሳቦችን ማንሸራሸር ይጠበቃል ብዬ አስባለሁ። በጣም አመሰግናለሁ አቶ በቀለ ገርባ። እኔም አመሰግናለሁ። ሸገር ካፌ፣ ሸገር ካፌ፣ ሸገር ካፌ። Gary, check on that.